ጤና ይስጥልን እንደምን ሰነበታችሁ? ይህ የኢትዮጵያ ነገ ቀዳሚ ዜና ነው። ቀዳሚ ዜናውን ይዤላችሁ የቀረብኩት አትክልት አሰፋ ነኝ። እነሆ በኢትዮጵያውያን ዘንድ ከፍተኛ አድናቆትን የተቸረው የኢትዮጵያውያን ስፖርት ፌዴሬሽን በኖርዝ አሜሪካ ቦርድ ዛሬ ባካሄደው ስብሰባ የዘንድሮውን ዓመት ውድድር እንደሚያካሂድ ይፋ አደረገ። ይዘላላል ተብሎ የነበረው የዚህ ዓመት ውድድር በቦርዱ አባላት ዘንድ ከፍተኛ ውዝግብ ቀስቅሶ እንደነበር ይታወሳል። ዛሬ ቦርዱ ባካሄደው ጠቅላላ ስብሰባ ውሳኔ ያስተላለፈ ሲሆን በሐምሌ ወር የሚካሄደው የ2022 የኢትዮጵያ ስፖርት ፌዴሬሽን ESFNA የሚያካሄደውን ውድድር በሜሪላንድ ሊሆን መወሰኑ ታውቋል። በሜሪላንድ ዩኒቨርሲቲ ካፒታል 1 ስቴዲየም የሚካሄደው ይህ ውድድር በመጪው ሐምሌ ወር እንደሚደረግ ተገልጿል። ላለፉት 2 ዓመታት በኮቪድ-19 ምክንያት ተዘሎ የነበረው የESFNA የባህልና የስፖርት ውድድር በዚህ ዓመትም ይቀርባል ተብሎ ተጠብቆ እንደነበር የሚዘነጋ አይደለም። ነገር ግን ቦርዱ ዛሬ ባካሄደው ስብሰባ 9-15 በሆነ የድምጽ ብልጫ የዚህ ዓመቱ ክብረ በዓል እንደማይዘለልና በሐምሌ ወር እንደሚደረግ በድምጽ ብልጫ ወስኗል። ዘጠኙ አባላት ይሄንን ዓመት እናስተላልፈው የሚል ውሳኔ ይዘው የቀረቡ ሲሆን 15ቱ ደግሞ ይሄንን ዓመት መዝለል አይገባንም ሲሉ ሐሳብ አንስተው ሲከራከሩ ቆይቷል። ዛሬ በአራት ሰዓታት በላይ የወሰደው ይህ የቦርድ ውሳኔ በመጨረሻም በሜሪላንድ እንዲደረግ ውሳኔ አሳልፏል። ካፒታል 1 ስቴዲየም በመጪው ሐምሌ ወር እንደሚደረግም ለማወቅ ችለናል። በክብረ በዓሉ ላይ ለመገኘት ኢትዮጵያውያንና የኢትዮጵያ ወዳጆች በተለያዩ ግዚያቶች እንደሚያደርጉት ሁሉ ቀድሞ ትኬት በመግዛትና ጉዟቸውንና ሆቴሎቻቸውን ማዘጋጀት እንደሚገባቸው ተጠቁሟል። ESFNA በውጭ ሀገር የሚኖሩ ኢትዮጵያውያን ካቋቋማቸው ድንቅ ተቋማት አንዱ ሲሆን በተለያየ ግዚያት ይሄንን ተቋም ለማፍረስ የህወሓት መራሹ የኢህአዴግ መንግስት ደጋፊዎችና ባለሀብቶች ከፍተኛ ርብርብ ሲያደርጉ እንደነበር የሚዘነጋ አይደለም።